ኢንተርፖል ከኮሮና ክትባት ጋር የተያዙ ወንጀሎች በእጅጉ መስፋፋታቸውን ገለጸ። በደቡብ አፍሪካና በቻይና ከ5000 በላይ ሃሰተኛ ክትባቶች ተይዘዋል። ከሰሞኑ በደቡብ አፍሪካና በቻይና ህገወጦች የተመረቱ በ10000ዎች የሚቆጠሩ ሃሰተኛ የኮሮና ቫይረስ ክትባቶች መያዛቸውን ያስታወቀው ዓለም አቀፉ የፖሊስ ጥምረት ኢንተርፖል የወንጀል ቡድኖች መሰል ክትባቶችን በስፋት በማሰራጨት ላይ እንደሚገኙና ከክትባቶች ጋር በተያያዙ የወንጀል ድርጊቶችን በእጅጉ መስፋፋታቸውን አስጠንቅቋል። በቻይና ከ3000 በላይ ሃሰተኛ ክትባቶችና በህገወጥ ክትባቶች ሽያጭ ላይ ለመስራት የተደራጀ ቡድን አባላት የሆኑ 80 ሰዎች በቁጥጥር ስር ሲውሉ፣ በደቡብ አፍሪካም 2400 ሃሰተኛ ክትባቶችና ደረጃቸውን ያልጠበቁ 3 ሚሊዮን ማስኮች እንዲሁም 4 ተጠርጣሪዎች መያዛቸውን ኢንተርፖል ባለፈው ረቡዕ በሰጠው መግለጫ አስታውቋል። የአሜሪካ ፖሊስ ባለፈው ሳምንታት ከ10 ሚሊዮን በላይ ደረጃቸውን ያልጠበቁ ማስኮች በቁጥጥር ስር መዋሉን ያስታወሰው ዘጋርዲያን ኢንተርፖል ለዓለማችን መንግስታት የተደራጁ ወንጀለኞች ከኮሮና ጋር የተያዙ ወንጀሎችን ሊፈጽሙ እንደሚችሉ ከወራት በፊት ማስታወቁን አስታውሷል። በአፍሪካ የኮሮና ቫይረስ ተጠቂዎች ቁጥር ከትራንት በስቲያ ወደ 4 ሚሊዮን መጠጋቱና የሟቾች ቁጥር ደግሞ ከ105000 ማለፉን የአፍሪካ የበሽታ መከላከልና ቁጥጥር ማዕከል ባወጣው መግለጫ አስታውቋል። የተለያዩ የአፍሪካ ሀገራት በአንድ አመት ውስጥ ለ190 የዓለማችን ሀገራት ከ2 ቢሊዮን በላይ ክትባቶችን ለማሰራጨት ካቀደው ዓለም አቀፉ የክትባት ጥምረት ኮቫክስ የተላኩላቸውን የኮሮና ቫይረስ ክትባቶች በመቀበል ላይ ሲሆኑ ክትባቶቹን ከተቀበሉት አገራት መካከልም ጋና፣ ኬንያ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ናይጄሪያ፣ አንጎላ እና ጋምቢያ ይገኙበታል። ኢትዮጵያም የመጀመሪያውን ዙር ከ2 ሚሊዮን በላይ ክትባት ዛሬ ትረከባለች ተብሎ ይጠበቃል። የዓለም ባንክ በበኩሉ ለ30 የአፍሪካ አገራት የኮሮና ቫይረስ ክትባት መግዣ የገንዘብ እርዳታ ለመስጠት መወሰኑ የተነገረ ሲሆን የእርዳታው ተጠቃሚዎች ከሚሆኑት አገራት መካከል ኢትዮጵያ፣ ኒጀር፣ ሞዛምቢክ፣ ቱኒዚያ፣ ሩዋንዳ እና ሴኔጋል እንደሚገኙበት ዥንዋ ዘግቧል። በሌላ የኮሮና ዜና ብራዚል ባለፈው ማክሰኞና ረቡዕ ከፍተኛው ዕለታዊ የቫይረሱ ሟቾች ቁጥር ማስመዘገቧን የዘገበው ሮይተርስ በአገሪቱ ማክሰኞ ዕለት 1641 ረቡዕ ደግሞ 1910 ሰዎች ለሞት መዳረጋቸውንና አጠቃላይ የቫይረሱ ሟቾች ቁጥር 259271 መድረሱን አመልክቷል። ውድ የአድማስ ዩቲዩብ ቤተሰቦች ራሳችንን ከኮሮና ቫይረስ እንከላከል። ነገም ሌላ ቀን ነው።